سلام سلام دمنا الله شو يدباب إنترتينمنت نو لزاري يازن الله شو فيديو فاسيكا بال درسوال كفاسيكا بال بوالا دمو تلايو سرقوش بكتما چنم باقرا چنم بتلايو بوتوش إنا يالن إنا النزي سرق پروغراموش لايما تاسب ياللبا چون أسفل لاغي قدياو چن عمست نتبو چن ولنان تادرس الله شو اللو أني دانيل بوكال نين يدباب إنترتينمنت نو اسكا فيديو آچن مج أرشا درس عبرا چون دتكويو غابزا چو اللو لزي چانالا ديش ونا چو سو ዎች ሰብስክራይብ እንድታደርጉ ጋብዛችኋለሁ እንግዲህ በአዲስ የቪዲዮ ሐሳቦች ወደናንተ ለመምጣት ያሰብኩ ነው ብዛኞቻችሁ የምታቆኝ በትምህርት ቤትም ይሁን በሌሎች ጉዳዮች ላይ መድረክ ስመራ ፕሮግራሞችን ሳዘጋጅ ተለያዩ ኮሚቴዎች ላይ በመሆን ታቆኛላችሁ እንግዲህ ከዛ በመነሳት በተለያዩ የኢቨንት ፕሮግራሞችን እንዴት ማዘጋጀት እንችላለን መታሰብ ያለባቸው ጉዳዮች ምንድናቸው ብዙ ጊዜ ከግምት ውስጥ የማይገቡ ጉዳዮች ምንድናቸው የተለያዩ ፕሮግራሞችን የሰርግ የልደት ክርስትና ዓለም የኢቨንት መድረክ ናት ሲጀመርና እንዴት ነው ኢቨንቶችን ማዘጋጀት የምንችለው የሚለውን ነገር ካለኝ ልምድ ነው ቀስ በመነሳት ለእናንተ የማካፍላችሁ ነው የሚሆነው ይህ ድባብ ኢንተርቴይንመንት ነው አብራችሁ እንድትቆዩ ጋብዛችኋለሁ ፕሮግራሙ መግቢያ ላይ እንደነገርኳችሁ ሰሞኑን የሰርግ ወቅት ነውና በዚህ ሰርግ ጊዜ ላይ መታሰብ የሚገባቸውን አምስት ወሳኝ ነጥቦችን ወደናንተ ይዤላችሁ ቀርቤያለሁ እንድትከታተሉኝ ጋብዛችኋለሁ እንደዚሁም እናንተ መታሰብ ይኖርባችኋል የምትሏቸውን ነገሮች ደግሞ ኮመንት ቦክስ ላይ አስቀምጡልኝ ለሌሎች ለሚያገቡ ሰዎች ዝግጅት ለሚያስቡ ሰዎች ደግሞ ይሄንን ቪዲዮ ሼር እንድታደርጓቸው በዚሁ አጋጣሚ ጋብዛችኋለሁ አብራችሁን ቆዩ የመጀመሪያው ጉዳይ የሸላሚ ብርን የሚሰበስብ ሰው ማዘጋጀት ነው በሰርግና በተለያዩ ዝግጅቶች ላይ በተለይ ደግሞ ሰርግ ላይ የጨዋታዎች ይኖራሉ በዚህ ጨዋታ ሰዓት ደግሞ ደስ ያለው ቤተሰብ ሙሽሪት ሙሽራውን ይሸልማል ነገር ግን ከፕሮግራሙ በኋላ ሙሽሪትና ሙሽራው የተሸለሙት ገንዘብ እጃቸው ላይ ሲገባ እንመለከት እጆች ይበዛሉ በሙሽራውና በሙሽሪት ደረት ላይ ከጀርባ ከዙሪያ መሬት ላይ ብዙ የሚለቀሙ ነገሮች ይኖራሉ ይህንን ገንዘብ የሚሰበስብ ሰው ማዘጋጀት እንደዚህ አይነት የገንዘብ መባከኖች እንዳይከሰቱ ያደርጋልና አባካቹ ሙሽሪት ሙሽራው ገንዘባቹ የትም እንዳይበተን የምትሸለሙትን ገንዘብ የሚሰበስብ ሰው ብታዘጋጁ ለሰርጋቹ መልካም ነው ብዬ አስባለሁ ሁለተኛው ጉዳይ በተለይ ደግሞ ሆቴል ላይ ለምትደግሱ ሰዎችን ይመለከታል ከተጠራው ሰው በላይ እንዴት ነው ማስተናገድ የምንችለው የሚለው ጥያቄ አለ ብዙ ጊዜ በተለይ ሆቴሎች ያቅም የመቀበል አቅም ውስን ስለሆነ ብዙ ሰዎችን መጥራት እየፈለግን ነገር ግን ሳንጠራ እንቀራለን በዚህም ምክንያት ቤተሰቦች ሲቀያየሙ እንመለከታለን ይህን ችግር ለመፍታት ካሰባችሁ በሆቴሎች እንደምናስታውሰው እንደምናቀውም የምግብ ክፍያ የሚሆነው በሳህን ቁጥር መሰረት ነው ስለዚህ በአንድ ሰሃን ሁለት ሰው እንዲመገብ ማድረግ ከተጠራው ቁጥር በላይ ሰው እንዲስተናገድ ማድረግ ትችላላችሁ ማለት ነው ይሄ በተለይ ለሙሽሮች ጥሩ ሐሳብ ይመስለኛል ሆቴሎች ይሄንን ነገር ሲሰሙ ምናልባት ቅር ሊላችሁ ይችላል ነገር ግን እናንተም ደግሞ የተለየ መንገድ ማዘጋጀት እንዳለባችሁ በሌሎች ቪዲዮዎች አሳያችኋለሁ እሱ እንዴት መከላከል እንደምንችል ከዛ በተጨማሪ የቅርብ ሰዎችን የፕሮግራሙ አስተናጋጅ አስተባባሪ ምናምን በማድረግ ሌላውን ሰው የመግቢያ ካርዱን በመስጠት የቅርብ ሰዎችን ግን በአስተባባሪነት ትኬት በመቀበል በሌሎች ነገሮች በማስተናገድ ምናምን እንዲገቡ ማድረግ እንችላለን ከገቡ በኋላም እንዳልኳችሁ በአንድ ሳህን ሁለት ሰው እንዲመገብ በማድረግ መሸፈን ትችላላችሁ ከዛ በተጨማሪ ደግሞ ጉርሻ የሚባል ነገር ጥሩ ባህል አለ ተናጋጅና አስተባባሪዎች ብዙ ጊዜ በጉርሻ እንደምትጠቡ እናቀዋለን እኛ ማስተናገድና አስተባብረን አይተነዋል ስለዚህ በጉርሻ ቡፌን ባያነሱ በሱ ተስተናግደው ሰርጉን እንደሌላው ሰው ተስተናግደው ተደስተው መውጣት ይችላሉ ማለት ነው ሌላኛው የሰዓት ጉዳይ ነው እንደውም በሀገራችን የተለመደ አንድ አባባል አለ የሙሽራ ቀጠሮ እየተባለ ማለት ነው ብዙ ጊዜ 7:06 ሰዓት ይጠራል ሰርግ ነገር ግን ሙሽሮች 9:10 ሲመጡ ነው የምናስተውል ለዚህ ደግሞ ሁለት እኔ ታዘብኳቸው ሁለት ትልልቅ ሁነቶች አሉ በሰርግ ላይ የሚከናወን ከሙሽሪት ከወደ ሙሽራው ወይም ወደ ሰርግ የሚደገስበት ቦታ ሲሄዱ የመስክ ፎቶ የሚባል ሌላ ተጨማሪ ከፎቶ ስነስርዓት ውጪ የሚካሄድ የፎቶ ስነስርዓት አለ በጣም የሚገርመኝ ነገር አንድ ሰፈር የሆኑ ለምሳሌ ቃሊቲና አቃቂ የሚኖሩ ሙሽሮች ሰርግ ፕሮግራማቸው እዛ አካባቢ አድርገው ነገር ግን የት ሄዳሉ መሃል ከተማ
ሜክሲኮ ሳር ቤት ጋር እንደምናስተውሰው በጣም ብዙ የሰርግ መኪናዎች ቆሙ ፎቶ ሲነሱ እና ያለን የሸራተን መንገድ ላይ እንደዚሁ ሙዳጅነት ፓርክ ማለት በፓርክ እየተከለሸገር በህረ ጽጌ ሐምሌ 19 ብዙ ፓርኮች ይሄዱ ፎቶ እየተነሱ በዛው ይመጣሉ። ይሄ ነገር መቆም አለበት። ከሰርግ በፊት የምትፈልጓቸው ሰዎች ሰርግ ላይ እንዲካተቱ ፎቶ ላይ እንዲኖሩ የምትፈልጓቸው ሰዎች ፎቶ ፕሮግራም ላይ አንድ ቀን በማሰብ በዛ ቀን ሁሉም እንዲነሳ ማድረግ ብትችሉ ሰዓቱን ማስተካከል ይቻላል። ከዛ በተጨማሪ ሴቶች ውበታችሁን ለመጠበቅ የምትጠቀሙትን ሜካፕ እና የፀጉር ስራ ቀድሞ መከናወን የሚችል ነገር ስለሆነ ሌሊት ላይ ከመጀመር ቀድሞ ከአንድ ቀን በፊት በዋዜማው በመሰራት እንደዚህ አይነት ነገሮችን መከላከል እንችላለን። እንደውም ጥሩ እንቅልፍ ተኝታችሁ ሰርጋችሁ ላይ መገኘት ስላለባችሁ እንደዛ ብታደርጉ ተመራጭ ነው ላለው። አራተኛው ጉዳይ የትራንስፖርት ጉዳይ ነው። በተለይ ደግሞ የምሽት የሰርግ ፕሮግራሞችን በጣም እጅግ አሳሳቢ ነው። ብዙ ሰው በትራንስፖርት እጥረት ምክንያት ሰርጎችን ሲሄድ አንመለከትም እና ከመጠሪያው ጀምሮ የሰውን ልብ የሚያነሳሳና እርፍ ብሎ አለ ትራንስፖርት አለ ተዘጋጅቷል ብሎ ፕሮግራሙን እንዲታደም ማድረግ ይቻላል። ይህም የመጠሪያ ካርድ ላይ በቅድሚያ የትራንስፖርት አገልግሎት ስለተዘጋጀ እንዳታስቡ የሚል ነገር ቢካተትና በቀላሉ ትራንስፖርቶች ተዘጋጅተው ነገር ግን ክፍያውን ተጠሪው እንደ አቅሙ ሸፍኖ መጓዝ የሚችልበት ነገር ቢዘጋጅ ትራንስፖርት ችግር ይፈታል። በምሽት የሚደረጉ ፕሮግራሞችም የቅርብ ሰዎች መታደም ይችላሉ እና እሱ ቢታሰብበት መልካም ነው ላለው። ሌላኛውና አምስተኛው ጉዳይ ይህ ወሳኝ ነገር ነው፣ ጃቢዎች እና ምግብን በተመለከተ ነው። ብዙ ጊዜ የቅርብ የሚባሉ ሰዎች እንደዚህ አይነት ፕሮግራም ላይ ምግብ ሲመገቡ አንመለከት። ነገር ግን ፕሮግራሙ ከመዘጋጀቱ በፊት እንግዶች ከመምጣታቸው በፊት ያሉ ምግቦችን የተዘጋጁ ስራዎችን ብትበሉ መልካም ነው። ይህም ደግሞ ከሰርጉ በኋላ እንትን እኮ እንዴት ነበር የጣፍጥ ነበር ወይ ወይኔ ሳልበላ በቃ ምናምን ያላችሁ ከማዘን ትተርፋላችሁ እና ስለዚህ በተለይ ደግሞ የቤት ፕሮግራም ሲዘጋጅ ቤት ላይ በቀላሉ የምትፈልጉትን ምግብ በልታችሁ ወደ ፕሮግራማችሁ መሄድ ትችላላችሁ። ሆቴል ላይም ቀድማችሁ በማንሳት ሌላው እንዲተባበር ብታደርጉ፣ በእርግጥ የባህል ጉዳይም አለ፣ እንግዳ ሳይበላ እኛ እንመገብ የሚባል ነገር አለ። ነገር ግን ደግሞ እናንተ ሳትበሉ ማስተናገድ እና ማስተባበር ስለማትችሉ ቅድሚያ ሆዳችሁን ሙሉ፣ ከዛ ጉልበታችሁን ተጠቅማችሁ ሌላው እንዲደሰት ማድረግ ትችላላችሁ ማለት ነው። ተጨማሪ አንድ ወሳኝ መልእክት አለኝ። ብዙ ጊዜ የሰርግ ፕሮግራሞች እንደምናስታውሰው በሆቴሎችም በቤቶችም ሲዘጋጅ ዲኮር እናናግራለን፣ ዲጄ እናናግራለን፣ ኬተሪንግ አገልግሎት አለ። ብዙ ጊዜ ደግሞ እነዚህ አገልግሎት የሚሰጡ ሰዎች አብረው የሰርጉን ፕሮግራም ሲያካሂዱት እናያለን። ይህ ደግሞ ምናልባት ዲጄው አሪፍ ከሆነ ዲኮሩ የተበላሸ ሊሆን ይችላል፣ ኬተሪንጉ አሪፍ ከሆነ ዲኮሩ የተበላሸ ሊሆን ይችላል፣ ዲኮሩ አሪፍ ከሆነ ደግሞ ዲጄው ጥሩ ላይሆን ይችላል እና እነዚህ ነገሮችን አቀናጅቶ በመያዝ የሙሽራትና የሙሽራውን ቦታ የደጋሾችን ቦታ ተክቶ የሚሰራ አንድ ዝግጅት አስተባባሪ ያስፈልጋችኋል። ዝግጅቶቻችሁ ማስተባበር እንደ ራሳችሁ ሆኖ የሚያስተባብርላችሁ ሰው ከፈለጋችሁ፣ እንደናንተ እየተበሳጨ እየተናደደ ለምን እንደዚህ ሆነ ለምን እንደዚህ የተደረገ እያለ የእናንተን ብስጭትና ንዴት የሚከላከል የእናንተን ድካም የሚቀንስ ሰው ያስፈልጋችኋል እና ለእሱ ደግሞ እኛ ድባብ ኢንተርቴንመንት ማናገር ትችላላችሁ። በአጠቃላይ በሰርግ ፕሮግራማችንን ላይ መታሰብ ያለባቸው አምስት ነጥቦች ብዬ ያቀረብኩላችሁ የዛሬ ቪዲዮ ይህን ይመስላል። ተጨማሪ አስተያየት ካላችሁ በየትኛውም የሶሻል ሚዲያ አማራጮቻችን በፌስቡክ፣ በቲክቶክ፣ በቴሌግራም ከዚህ ከስክሪን ስር እየሄደላችሁ ነው የሚገኘው፣ በዛ ላይ ማስቀመጥ ትችላላችሁ። በሌላ ተጨማሪ የኢቨንት ጉዳዮችን እንዴት ማዘጋጀት እንችላለን፣ ምን ማድረግ ይጠበቅብናል የሚሉ ቪዲዮዎችን ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ ድረስ ዳንኤል ቦጋለ ነበርኩኝ።